ዳመድሬው አመች ግናጨት ካቡከኔ ወሱ ተጭመ ያፍስ ዳማ ነው ሲዳማ ፍግና መጮች ተሮ እስ ከባም ፈቆ ኮኦሱ ጭሚቶይ ዳሚኔ ናት አስራሮ ናት ባሲ ሩን ከረንሶ አልትክናቸቶ ከረንሶን ለንኪያ ከምቢስ ከይ ቀጣሙርቲ ቀጣይነ ቤጅ ቆታን ቀጣሙርቲ ክናቸታ ኢልጊራ የነባዶ አግ አባበሬ አፉልት ኢልጊራን ከምቢስ ዩከ ዶንጋዋልት ክናቸታ ለዋልታ ዶንጋዋልቶች ሞላድ ያ ቡከኒ ቤቱ ጠምባሩ ማርክ ክናቸታ ጠምባሩ ታ ጉመቱሊ ኮላቡ አከባዋል ፉል ወሳይና ማፌዳ ከበሬ ወዱ ወሳ ዋቻሙ የነክ ዋቻሙ ማፌዳ ጉና ዋልክናቸ ጠፉደ ወላላ አፉሊ አፉሊ የቸተሮን ባድሲ መንኒን ግጭታ ይብታም ሙግክን ሁልበራጊ ዋልላቡ አግ ቀበና የነ መንኑ ከነቸተሮን ሙጉ ዋልክን አለፉም ቀበና ኩኒ ከባልክና ቸተፈቆ ከናይነቴን እንግደ መርክና ሁልበራጉ ተሶ ዘራይነ መንኑ ቢተንተን ሄኦ ኦለንተን ሄኦ ከሜሬሮ አግ አዘራ ቀሽ ሁልበራጊ ያልክና ሁልበራ አዘራ ጉራጊ ፍሽ ዝተሮን ከከና ፉሌ አፉሌ ቺ ሁልበራጊም ቢተንቶ ሁልበራጉ ኩመኑ አፉሌ ዝተሮን ንሳ ቤሰኑን ኩንቱ ማህበይ ኩን ሽፉት እኮ ቆጣይ ሁናም ብሪተ ጭሬን ክና ቸከሙስ ይክና ማለ ሙስር ከምቤችች ሆልበንትና ፈለው ሀርተ አንጠባ ውሸት ከኑ ሱር ወሉለሉ ለሎ ጉጀርች ሆለተ ጉጀርች አፎይ ሚተዋል ክና ቸጣ ሚቶን እንግተ አፎሊ ጋላ ሶኬ ሁልበራጊም ቢተሞም አነ ቶግነ ጋል ከምቤችን ቶጎስ ቶግትን ጋላን ሄይ የች አበበረፉልች ለንኬ ጋሊኒ ተስማማው ሆግ ከባልክናቸ ተፈንቀለመች ከነ ሰፈሪ ያታሉ ከን ሀላቢ ውላን ሰፈሪ ያታሉ ናኬን ካልካ እንደጋሚ ሸክ ሰይድ መክዩ ሰይድ አሊ ባላባና በአካባቢዋ ነዋሪ የተወደዱና የተፈቀሩ የሰላም አባት ነበሩ። የብሔረሰቡን አመጣጥና አሰፋፈርም በአማርኛ ሲያስረዱም አመት ይሆናል የተጻፈ መረጃ በአረብኛ ይኖራል። በእውነቱ ዋና አባታቸው አባድረ ነስር ይባላል። አባድረ ነስር ሀረር ይቀመጡ ነበር። ከዛን ጀምሮ የአባድረ ነስር አሁን 1020 እንደዚህ ይሆናል። እሳቸው በገቡ 1020 አራት ነው ያሉት። መቃብራቸው እዛ ነው ያሉት። ያው አባቶቻችን ደግሞ ሲቆጥሩ ያው እሳቸውን ይነግሩናል። መጨረሻ ከአረብ የመጡ እሳቸው ነው ብለው ነው የሚነግሩን። 1000 በእውነቱ ያው እንዴት ቅድም እንደነገርኩ 1020 ከዛን ጀምሮ ሲባዙ አንዳንዴ ደግሞ አንዳንዴ ጣሉም ነበር ከመንግስት ሀረር ውስጥ ሆኖ ያው
ሽኩቻ ይኖር ነበር። በዚው መንግስት ሲያሸንፋቸው ወደዚህ ለመምጣቻለሁ። ወደዚህ መምጣቻለሁ። ይሄ ቀድሞ የነበረው የኢትዮጵያ መንግስት ማለት ነው? አዎ፣ ቀድሞ የነበረው በእውነቱ እሱ ነው። እንግዲህ ምን ነበር የዛን ጊዜ እምነታቸው? እስልምና አይመስለኝም። የአላባ ብሔረሰብ ወደዚህ ሲመጣ እስልምና ይዞ ነው የመጣው? እንግዳ የእርሶ አባት የመጀመሪያ እስልምና አስተማሪ ሃይማኖት አባት ናቸው ሲባል የዛን ጊዜ የተጀመረ መስሎኝ ነው። እንደው እዚህ ከተማ ሰማ ነው። በእውነቱ ሁሉም ነገር ትንሽ ከቆየ ደግሞ ትንሽ ላላ ማለቱ አይቀርም። እሳቸው ከደረሱ ብዙ ተማሪ አልነበረም። ህዝቡም ደግሞ ሃይማኖቱም መርሳት ደረጃ ደርሶ ነበር። እሳቸው ገና ተምሮ ከመጡ አሁን እስላም እንግዲህ ታሪክ በአረብኛ ታሪክ ወደ 1000 በአረብኛ 1340 ላይ ነው የገባው ተምሮ መጡ። ከዛም በኋላ እንደምታዩ ተማሪ በዛ። እንግዲህ እነሱ ደረሳ ነው የሚሉ ተማሪ። ከዛም በኋላ በየቦታው አስቀመጡ፣ ከየዘሩ ለሚኖ አንዳንድ ልጅ አስተማሩ። ከዛም በኋላ እንግዲህ እስልምና 100% ለመቻል ለመያዝ መጥቶ አለቀ። በዘመናዊ መልኩ ተምረው መጥተው ነው ያስፋፉት እሳቸው እንጂ በፊትም እስልምናው ነበረ ማለት ነው። እስልምና ነው ይተዋልም፣ ደግሞ ይተዋል በጥብቅ አይደለም፣ በጥብቅ አይደለም። እስኪ ይሄ ደግሞ ይሄ ከመቶ የሚሆነው የአላባ ወረዳ ነዋሪ የእስልምና ሃይማኖት ተከታይ ነው ተብሎ ይታመናል።